ይህ የአዲስ 1879 የታሪክ ማስታወሻ ነው። ሰውየው በአሰላሳይነታቸውና በነገር አዋቂነታቸው ነው ድፍን ጦቢያ የሚያውቃቸው። በተለይ ደግሞ ሀገርና መንግሥት በችግር ውስጥ ሲሆን በሚሰጡት የመፍትሄ ሐሳብና ከችግር ማምለጫ መላ ምክንያት አባ መላ የሚል ቅጽል ስም አግኝተዋል። እኚህ የኋለኛው ዘመን የጦር አዛዥ ለዓመታት ኢትዮጵያ አደጋ ውስጥ ነች ተብሎ ሲሟረት ከባልደረቦቻቸው ጋር በመሆን በምክር አንዳንዴም ደግሞ ጦር በማዝመት ጭምር ተልእኳቸውን በብቃት የተወጡ የሚኒስትሮች ምክር ቤት ሰብሳቢ የጦር ሚኒስትር በመሆን ሀገራቸውን እስከ ዕለተ ሞታቸው በታማኝነት አገልግለዋል። ዳግማዊ አጤ ምኒልክ በሞቱ 13ኛው ዓመት ላለፉት 12 ዓመታት ሲያደርጉት እንደነበረው የዳግማዊ አጤ ምኒልክን የሞት ዓመት በማሰብ በመኖሪያ ቤታቸው የአዲስ አበባ ሕዝብን፣ መኳንንቱን፣ መሳፍንቱን ሲያበሉና ሲያጠጡ ለነዳያንም ምጽዋት ሲሰጡ አምሽተው ምሽት ላይ የቤታቸው ሠራተኛ የጦር አዛዦቻቸው ቤተ ዘመድ ጋር ሲያወጉ አምሽተው ነው በተወለዱ በ75 ዓመታቸው ከዚህ ዓለም በሞት የተለዩት። ፊታውራሪ ሀብተ ጊዮርጊስ ከጥቅምት 6 ቀን 1919 ጀምሮ በካንሰር ዲፕሎር የተባለ በሽታ ታመው ለሁለት ወራት እቤት የዋላቸው ፊታውራሪ ሀብተ ጊዮርጊስ ዲነግዴ ከሌሊቱ 8 ሰዓት ከዚህ ዓለም በሞት እንደተለዩ በመኖሪያ ቤታቸው የተሰበሰቡ ሹሞቻቸው መድፍ በመተኮስና ነጋሪት በመምታት ነበር ንግሥተ ነገሥታት ዘውዲቱ ምኒልክና አልጋ ወራሽ ተፈሪ መኮንን የጦር ሚኒስትራቸው የመሞታቸውን ዜና ያረዷቸው። ልዑል አልጋ ወራሽ ተፈሪ መኮንን ከቤተ መንግሥት ተነስተው ወደ ፊታውራሪ ሀብተ ጊዮርጊስ ቤት ተሻግረው አስክሬናቸውን በታላቅ ክብር አሸክመው ወደ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን አስወሰዱ። አልጋ ወራሹ በፊታውራሪ ሀብተ ጊዮርጊስ ስልፈት በጣም በማዝናቸው የቀብር ሥርዓታቸው ተገቢው መንግሥታዊ ክብር የሚያሳይ ሆኖ እንዲፈጸም ቢትወደድ ፊታቸውንና ክቡር ደጃዝማች ወልደ ጻድቅን አዘዙ። የፊታውራሪ ሀብተ ጊዮርጊስ ዲነግዴ አሽከሮች ከቤታቸው ጀምሮ እስከ ቤተ ክርስቲያኑ ድረስ በሰልፉ ቀን እንደሚደረገው ጠመንጃቸውን ይዘው መትረየሳቸው ተጭኖ ለሰው መሣሪያ ሁሉ በተራ በተራ ሆኖ የራስ ወርቃቸውንና ኒሻኖቻቸውን ሜዳሊያዎቻቸውን ከባለላንቃው አንፋሮ ጋር በወርቅ ፈርጥ ያጌጡ ጋሻዎቻቸውን ይዘው ነበር። ባለቤታቸው ወይዘሮ አልታየ ወርቅ የባላቸውን ግምጃ ሱሪ ባንገታቸው ይዘው መለከቱ፣ ጥሩምባው፣ እምቢልታው የሐዘን ዜማ እያዜመ አስከሬኑ የያዘው ሰረገላ ዙሪያ እየተመላለሱ ባለቀሱ ጊዜ መኳንንቱም ሕዝቡም በጣም ሲያሳዝኑትና ሲያስለቅሱት ዋሉ። ታኅሳስ 4 ቀን 1919 ዓመተ ምሕረት የቀብር ሥርዓታቸው መፈጸሙን ተከትሎ የውጭ መንግሥታት መልእክተኞች ከጠዋቱ 4 ሰዓት ከዳግማዊት ንግሥተ ነገሥት ዘውዲቱ ምኒልክና ከአልጋ ወራሽ ተፈሪ መኮንን ጋር በመኖሪያ ቤታቸው ለቅሶ ደርሰው ተመለሱ። ፊታውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ ታኅሳስ 4 ቀን 1919 ዓመተ ምሕረት ከማረፋቸው በፊት ሐምሌ 12 ቀን 1918 ዓመተ ምሕረት ወዳጆቻቸውን እቤታቸው ጠርተው የኔ ነገር ያበቃለት ይመስለኛል፣ እንደው ወዳጆቼ በክብር ልሰናበታችሁ ብዬ ነው ብለው ስንብት አደረጉ። ብዙዎቹ አዘኑ። ፊታውራሪ ግን ተናገሩ፣ ሞት ለሁላችንም ያለ ነው። እኔ ለሀገሬ ብዙ ሰርቻለሁ፣ አገልግያለሁ፣ የሚገባውን ሁሉ የሠራሁም ይመስለኛል። ስለዚህም ወገኖቼ፣ ወዳጆቼ እንደው የኔ ነገር ያበቃለት ስለሆነ
ብሞትም ቀብሬን አሳምራችሁ በክብር ሸኙኝ። ይሄ ልላችሁ ነው ዛሬ ጠራኋችሁ ብለው ተሰናበቷቸው። ከአራት ወራት በኋላም ሕመማቸው ጸንቶ ሕይወታቸው አለፈ። በኑዛዜያቸውም ያሉትና የተናገሩት እኔ በዚህ ምድር ላይ ምንም ነገር ይዤ አልሄድም፣ ቀሪው ሀብቴ ያለኝ ርስትና ጎልት ለሀገር ይሁንልኝ፣ ቀሪውም ለወገኖቼ ይከፋፈልልኝ ብለው ቃለ ኑዛዜያቸውን አስፍረው ያለፉ የሀገር ባለውለታ ኢትዮጵያ ምንጊዜም በታሪኳ የምታነሳቸው ጀግና ናቸው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ሀገር በጭንቅ ውስጥ በምትሆንበት ጊዜ መፍትሄ በመስጠት ዘዴ በመፍጠር ይታወቃሉ። ፊታውራሪ ሀብተ ጊዮርጊስ እርሳቸው ጋር ፍርድ ፈልገው የሚሄዱትን ተገቢውን ፍርድ በመስጠት ይታወቃሉ። ለዚህም አባ መላ የሚለው መጠሪያ ወጥቶላቸዋል። ጀግኖቻችን ሁሌም ይታወሳሉ። ፊታውራሪ ሀብተ ጊዮርጊስ ዲነግዴን እንዲህ አስታወስናቸው። ውድ ቤተሰቦቻችን አሁንም በአብሮነታችን እንዝለቅ፣ በወዳጅነታችን እንራመድ። ይኸው ለአክብሮታችን ባርኔጣችን አወልቀናል። እናመሰግናለን ብለናል። አዲስ 1879